ሼክ የነኛ አደርጋለሁ ማይ ጋድ ማይ ጋድ ማይ ጋድ አይ ላቭ ኢት እግዚአብሔር በህይወታችን ማደስ ከሚፈልጋቸው የመጀመሪያው አንደኛ የጸሎት ህይወታችን እግዚአብሔር ደግሞ ማስመለስ ብቻ ሳይሆን ከበፊቱ የተሻለ አክቲቭ የሶሻል ሚዲያ ሰው ነው ማለት that does not mean you are a spiritual person no ምንም እንደውም እፈራለሁ ነው መፈራለም እንደነው actively diabolos communicate እንዳያረገ በክርስትና ህይወታችን ብዙ ድሎችን እንድናጣ ካደረጉንና ከሚያደርጉን ነገሮች አንዱ ጸሎት አልባ ህይወት በኖር የትኛውም ሰው የትኛውን ማያት ሰዓት ቢጸልይ ተሐድሶ ያስፈልገው ፊቱ መለስ አርጎ እንባዬ እንባይኑ ሲያይ ፈውሲ ሆነልኛ ብዙ አመት ለመጸለይ አቅም የሰጠኝ መዝሙር ነኝ ደካማው ብርቱ ነኝ ቢለው ከጸለየ ነው አንጂ ሳይጸልይ ደካማው ብርቱ ነኝ ያለ በጥፊ ነው ቢለው ዲያብሎ ያ ይገርማ ጸጥ ያለ በቃ የስ አንዳንዴ ድምጽ ማሰማት ማትችልበት ሁኔታ ሊኖር ይችላል በቤት ምክንያት ከጎረቤት ምናምን something like that ግን it doesn't matter መጸለይ ግን ትችላል ምን ችግር አለ ድምጽ ከመጮህ አይጠበቅብም እግዚአብሔር ጮህ ይላል ቸርች ተመጣ ትጮዋል ነገር ግን ቤት ሆነ ድምጽን ከስ አርገ መጸለይ ነው በጣም መጮህ ከተሰማ ደግሞ ትራስ ታረግና ትራሱን አፈነ ተለቀዋል ኢየሱስ ጌታ ድንቅና ተአምራት ይካወና ይከናወናል ከዚህ ስጸልዩ እንደ ግብዞች አትሁኑ እነርሱም ለሰዎች ለመታየት ሲሉ በመኩራብና በየመንገዱ ማዓዘን ላይ ቆመው መጸለይ ይወዳሉና እሺ ሰው ኦሪንትድ መሆን የለባችሁ የግብዞች ዋናው ዲዚዝ ምን እንደሆነ ታውቃላችሁ ሰዎች ናቸው ሰው እንዲወዳቸው የሚያረጉት ጥረት አለ ይወለ let me tell you the secret behind every success successful የሆኑ ሰዎች ብዙዎቹ በሰው አይወደዱ ለምሳሌ ከሰው ጋር ብዙ ጊዜ ያጠፉ you can be a people man but you will not be successful nobody will help you promotion does not come from east from west from south ከሰሜን ብቻ ነው የሚመጣው ፕሮሞሽን ሰሜን ደግሞ የእግዚአብሔር ቤተ መቅደስ ያለበት ስፍራ ለዛ ነው ሰሜንን ያልጨመረው ሁሉንም የነገርኳችሁ ነው ይመስላችኋል አንዳንዴ ብዙ ማንነግራችሁ ነገር ይኖራል አንዳንዴ የሚያስፈልገውን ብቻ ነው የምነግራችሁ ከምስራቅ ከምዕራብ ከደቡብ ነው የሚለው ከሰሜን ለምን አይል ሰሜን ሁልጊዜ ሰሜን በእግዚአብሔር ቃል ውስጥ የሚያመለክተው ቦታ አለ ስለዚህ ኦልዌይስ የሚመጣው ከእግዚአብሔር ሳይድ ለዚህ ነው ሰሜን ሁልጊዜ ወደ ላይ ነው አይደል ሰሜን ወደ ታች አይደለም ደቡብ ነው ወደ ታች ሰሜን አፕ ነው ስለዚህ እርዳታ ከሰማይ ብቻ ነው የሚመጣው people cannot promote you ለዚህ አንዳንድ ሰዎች ካሉ ሙሉ ሰው ሲያገኙ ነው የሚሉት እንዴት ነሽ እንዴት ነህ ደህና ናችሁ ወይ ደህና ነሽ ወይ እንዴት ነህ ወይ ደህና ነሽ ወይ ከዛ ኢየሱስ ያይና ማርታ ማርታ ባበዙ ነገር ትጨነቃለሽ ይላል ተባክኛለሽ ወይ የሚያስፈልገው ግን ጥቂት ወይም አንድ ነገር እሱንም ማርያም መርጣዋለች that is the place so promote me ደረገበት don't make many friends no don't make it don't make your life ብዙ ጓደኛ አታብዙ ያንዳንድ ሰዎች ጥፋቶቻቸው ጓደኞቻቸው ናቸው because there are too many that they will destroy your life. Very few selected ናቸው ነገ የሚመጡት ሰዎች ብዙ ሰው ነው ማቀው ነው ማላቀው ሰው የለም እዚህ ከተማ በጣም rare ሰው ነው ነገ ማቀርበው እና መጣቀው ስለዚህ ቢዚ አልሆንም ትንሽ ሰው ስለሆነ የሚመጣው ቢዚ አይደለም ግን ማት ሰዎች አቀሩ ብዙ ጓደኞች አሉ እንደየደረጃው ነው ጓደኝነታችን በየቦታው ነው የሚቀመጠው ሰው ክሎዝ የሚሆኑ አሉ ሳጋሚ ከመጡ ጻማዶም ይከመጡዋል ባመት አንዴ ከተገናኘ የሚበቃ ሰዎች አሉ አይደል ይሄ በቃ ባመት አንዴ በጣም የሚገርም ፍሬንድሺፕ በቃ you will enjoy your friendship በቃ ዋው praise God ተባብለ ተተላለፋል በሳምንት አንዴ የሚሆን አለ ደሞ በጣም ሲጠጋ በወር ሚደርሷል በስድስት ወር በእንደየንቱ
ስብስብ ያለ ሲሆን ሞር ታይም ይኖርሃል። ስለዚህ ጉዳይህ ከጌታ ጋር ይሆናል አብዛኛው። You are so focused. በቃ you are ታተበትባለህ አንተ day and night የሚያሳስበ ጌታ ምን ይላል? ጌታ ምንድን ነው የሚያስበው? ምክንያቱም ብዙ ሰዎች በሰዎች ለመከበብ የሚፈልጉ ሰዎች major ችግራቸው identity crisis ነው። ነግራቸው አቃለሁ ይሄን ብዙ ጊዜ መስራት ያለብን ያንን identity crisis የሚያወጣው ጌታ ነው። ጌታ ፊት በመሆን አውጡት። ምክንያቱም ሰዎች ሊያወጡላችሁ አይችሉም ያንን። ለምሳሌ ከእንግዲህ ከሰኞስ ከሰኞኛ አሁን እነዚ ስለማሳልፍ አንድ አንድ ሰዎች ዲፕረስድ መሆን ይመስላችኋል። ዋው! በጣም በጣም ሰሂ በጣም ሰላም ነው የሚሰማኝ አንተ? በጣም ለነገር አልችልም። ከፈት ሳረግ የሆነ ነገር በቃ ብልጭ ይላል የሆነ ነገር። ለምሳሌ የተረጋጋ ነው ምንም የሚያሯሩጥ የሚያጣደፈኝ ነገር የለም። Very few ሰዎች selected ስለዚህ አጉል ዋጋ ባንከፍል ጥሩ ነው። ለሰዎች እንዲታዩ ወይም ሰዎች እንዲያውላቸው አለ ኢየሱስ። አይ ኢየሱስ ለሰዎች ለመታየት ሲሉ ሻባራባራባራባራባራ አይዘልም ኮሌላ ሰዓት ሻባራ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  ራሱ ይሄ ለሳ ነው መስለኝ ምን አይ ዶንት ቲንክ ዲስ ኢዝ ታክ ፌክ ለሳ ነው ይመስል አራባራባራባራ አዳባዳባዳባዳባዳ ያስቃል በጣም ኖ ከምንም ግንኙነት የለውም ከሚያይ ሰው ጋር ምን ያገናኘዋል ጸሎትህና ሰው ምንም ግንኙነት የለውም ወደ ላይ አርገው ወደ ላይ ወደ ላይ አንተ ግን ስትጸልይ ወደ ክፍልህ ግባ This is amazing. ወደ ክፍልህ ግባ በሩንም ዘግተህ በስውር ወዳለው አባትህ ጸልይ። በስውር የተደረገውን የሚያይ አባትህም ዋጋህን ይከፍልሃል። በስውር አየህ the hidden place ይባል እልፍኝ ይለዋል መጽሐፍ ቅዱስ። ወደ እልፍኝ ግባ ግባ እና pray ወደ ጌታ ጉዳይ ከጌታ ጋር ይሁን። ሲቀጥለው የኃጢአቴን መጠን ቆጥሮ ቢመዝነው ምሕረት አይገባኝም። በውድቅት ሌሊት የከበረ ስሙን ሁሉ መጥራት አይገባኝም። ነገር ግን ጌታዬ እንደ ሰው አይደለም ዘላለም የሚጥል ደጁን አንኳኳለው እጅግሬስ ከሚዝል ፍጥረት አሸልቦት እንቅልፍ ተጭኖት እኔ ግን አይኖቼ ገና አልተከደኑ የምረቱን ደጃፍ እሻለው አሁን አሁን ተስፋጣው መስዬ ማን ይቀበለኛል ወዴት ሄዳለው ግድ ያለው ለነፍሴ ኢየሱስ ነውና ኦ ስሙን ጠራለሁ። ዶሮ ሲጮ ያኔ እጁ ይዳስሰኛል። think about it even the melody the ማለት እንዴት አርጎን ያመጣው እዚህ ከጸሎቱስ ነው የተወለዱት። ለዛ ነው የዛሬ 20 ምናምን አመት 30 ምናምን አመት 40 ምናምን አመት ዛሬም ስትሰማቸው መንፈስ አለው። በቃ ነው እንግዲህ አስቡት ሌላ መዝሙር እየዘመረ አይደል ነው እንደነዘመረ የመጀመሪያውን ብዙ አላስተዋሰም የሆነ መዝሙር ዘመረና ف
ፍጥረት አሸልቦ ሲል ከዛ ማልቀስ በጀመረኝ ያወቁት ያለቀስኩ ከዛ ሱራቱ ንዝም ዝውስ ሰማ እየዘመረኩ ነው ኢሞሽናል ያረጋኛል ለምን ቆየት ያሉ ሰዎች ከዚህ ዝም ማረጋ ኮኔክትድ ናቸው ከኛ በፊት የነበረው ጀነሬሽን በዋናነት ኤን ጀነሬሽን የሚበልጠው በጸሎት እኛ ጋር ብዙ ዕቀት አለ ያለብን ትልቁ ችግር ፕሬየር ፍሪ መሆናችን ሰምታችኋል? ያ ወደ ጸሎት ከተመለስን አም ቴሊንግ ዩ በጣም ብዙ ዳይናሚክ የሆኑ ስራዎችን እንሰራ ዳይናሚክ ዩ አም ቴሊንግ ዩ እግዚአብሔር ብዙ ነገሮችን ያደርጋ ሁለተኛ ነገስት ምዕራፍ 4 ቁጥር 33 ምዕራፍ 4 ቁጥር 33 ኤልያስም ኤልሳም ወደ ቤት ሲገባ ልጁ ሞቶ በአልጋ ላይ ተጋድሞ ነበር ወደ ውስጥም ገባ ከዚያም በሩን በራሱና በልጁ ላይ ዘግቶ ወደ እግዚአብሔር ጸለየ ወደ ውስጥ ገባና በሩን ዘጋውና በራሱና በልጁ ላይ ወደ እግዚአብሔር ጸለየ ስንሳት ጸለየ ምን ጸለየ we don't know ግን ጸለየ ከዛ ነው ልጁ ላይ ተጋደመበት የሚለው እንደገባ ተጋደመበት አይደለም አያየ ነቢያቶች በሙሉ የጸሎት ሰዎች ነበሩ እኔ 10 ደቂቃ ማይጸልይ 10 ሰዓት ትንቢት የሚናገር ሰው ያስደንቀኛል ይቀርታ ካስቀየማችሁ የቃል ማለት ማቴዎስ ምዕራፍ 26 ቁጥር 41 ኢየሱስ እንደዚህ አለ ወደ ፈተና እንዳትገቡ ትጉና ጸልዩ መንፈስ ዝግጁ ነው ስጋ ግን ደካማ ነው ወደ ፈተና እንዳትገቡ ገብታችኋል ፈተናው ገብተህበት ከመጸልይ ከመግባት በፊት ጸልይበታል ብዙ ሰው ፈተና ነው የሚያጸልየው ተገደለ ምን ትጸልያለህ ወዶ መጸለይ ወዶ ዘማች መሆን እየተቻለ ታፍሰ ከመዝመት ወደ መዝመት ይሻላል ራሱ ለሰመህም አይሆን አፍሳውት ነው ጉያለሽ ነው እናተ ራሱ ለሰው ሁሉ ምን ነግረል ታፍሶ እኮ ነው ወስደውት ይገርምሻል ሳይፈልስ ሞት ራሱ አፍሰ ወስዶ አስገደሉት ነው ለሀገር ሞት አትባል ታፍሶ ነው ሞት የምትባል ወደ ሲሆን ግን ወታደር ነው ለሀገሩ ነው ጀግና ነው ይባላል ኢየሱስ ጌታ ነው ስለዚህ እግዚአብሔር በዚህ አመት በእኛ ህይወት ላይ በጣም ማደስ የሚፈልገው መሰረታዊ የሆነ ነገር የጸሎት ህይወታችን ስለዚህ መታደስ አይታችሁ ከሆነ ፍራሽ ሲታደስ ይፈታል ጥጡ ይመጣና ፀሐይ ላይ ይደረጋል ሽብጋ ይደረጋል በቻይንኛ ነው ያልኩታው የተደረገ ነው ተደብድቦ ነው የሚታደሰው ስለዚህ አንዳንድ ቆሻሻዎቻችን እንዲለቁን መገረፍ አለብን ከነ ቆሻሻዬ ከመሞት በታደስ ነው የሚሻለኝ ሰምታችኋል ጠዋት ተነስተን በሰላም ያልከን በሰላም አሳድረን ብሎ መዋል ጸሎት አይደለም ይሄ ከህሊና ጸሎት አይደለም ዋው ስለዚህ እግዚአብሔር ምን ማደስ ይፈልጋል በህይወት የጸሎት ህይወቴን is not የጋራ ጸሎት ማውራው አሁን ማውራው individual ያለ የግል ጸሎት ሰምታችኋል yes ሁለተኛ እግዚአብሔር ማደስ የሚፈልገው ቦታ የቅድስና ህይወትን holiness holy life ቅድስና ማለት ባጭሩ መለየት ማለት ነው። ቅድስና ማለት መለየት ለእግዚአብሔር የተለዩ መሆን። ዕብራውያን ምዕራፍ 12 ቁጥር 12 ከ12 እስከ 17 ስለዚህ
የዛለው ክንዳችሁና የደከመውን ጉልበታችሁን አበርቱ። ዋው! ሚገርም እኮ ነው። ስለዚህ የዛለውን ክንዳችሁንና የደከመውን ጉልበታችሁን አበርቱ። አካሳው ሊዝል ይችላል። ለዚህ እኮ ነው ለደከመው ኃይልን ይሰጣል ቢለው በብሉይ ኪዳን የዛሉ ይችላል። ይሄ የብራና ሰዎች አዲስ ኪዳን ውስጥ ያሉት እና መጸለይ አይችልም እኔ አልዛልኩም ይላል። ምን አረታው? ፌዝ ኢዝ ኖት የአማርኛው ፌዝ አይደለም። አታፊዝ ማለት ነው። ማለት if you are prayer free I'm telling you ዝላ አይደለም ያለው መዛል ራሱ ላይ ላይ እየጨፈረ ነው ያለው። That means ከመዛል ያለፈ ነው አሁን ያለበት ኮንዲሽን። እንዴ ያለው ምናምን ኮቢ ባለው ሮጦ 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 የሆነ አሁን መሮጥ ያቃተው ስለሆነ ነው። አሁን እኮ prayer free ነው ሰው። እና ብርቱ ነኝ ይላል። በምኑ ነው? ደካማ ብርቱ ነኝ ይበል ይላል። Yes, መጽሐፍ ቅዱስ ደካማው ነው ብርቱ ነኝ ይበል ይላል። ግን ደካማው ብርቱ ነኝ የሚለው ከጸለየ ነው እንጂ ሳይጸልይ ደካማው ብርቱ ነኝ ያለ በጥፊ ነው የሚለው ዲያብሎስ። ምንም ክኬር የለውም። ምክንያቱም ንግግርህን አይደለም የሚፈራው ከጌታ ጋር ያለህን ሪሌሽንሺፕ ነው። ለዛ እኮ ነው አንዱ አጋንንት ለጳውሎስ ይታዘዛል፣ አንዱ አጋንንት ለሆኑ ሰዎች አይታዘዛቸውም። ዋይ ሲባል ሰውየው ያለውን ከጌታ ጋር ያለውን ኮሚኒኬሽን ያውቀዋል። ስለዚህ ከጌታ የወሰደው ነገር እንዳለ ያውቃል። ስለዚህ መሸወድ የለብንም ወደማይሆን መስመር ለመሄድ ማለት ነው። በክርስቶስ የሆናቸውን ነገሮች ማወቅ ማለት ጸሎት ነጻ ከጸሎት ነጻ መሆን ማለት አይደል። ወደ ጸሎት መግባት ነው። አንካሳው እንዲፈወስ እንጂ የባሰውኑ እንዳነክስ ለግራቹ ቀና መንገድ አበጁ። ያነከሰ ግር የባሰ ማረክት ይችላል። ግን ቀና መንገድ ስታረግለ ማለት ይጣባይታቸዋል። ይግራቸው የሆነ ጉዳይ ያላችሁ የተሰበሩ ሰዎች ሲሄዱ መንገድ በደንብ ነው የሚመርጡት። ዝም ብሎ በኮሮኮንች ላይ አይሄድም። ለመሰለ ደጋሚ ሊሰብረው ይችላል። የባሰውን ህመም ስለዚህ ችግር ውስጥ እንዳለ ካየ አካሄድህን ቶሎ አስተካክለዋል የባሰ እንዳይሰብር። ከዛስ ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ አድርጉ። የሚቻላችሁን ያለው ያው የምትችለውን ታረጋለህ። ምን ታረጋለህ? በሰላም ለመኖር። ከዛስ ለመቀደስ ፈልጉ። አገርም ለመቀደስ ምን በሉ ፈልጉ። ያለ ቅድስና ማንም ጌታን ማየት አይችልም። አይገርም? Very serious። ጌታን ማየት የምትፈልጉ ከሆነ መለየት አለባችሁ። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 6 ላይ መለየት ካለብን ከማያምኑ ጋር በማይመች አካሄድ አትጣበቁ፣ ከነሱ መካከል ውጡ፣ ከነሱ ጋር አትጣበቁ፣ ከነሱ ተለዩ ይላል። ምክንያቱም ጌታ የሚቀበላችሁ ስትወጡ ነው ብሎ ይናገራል። ያለ ቅድስና ማንም ጌታን ማየት አይችልም። ከናንተ ማንም የእግዚአብሔር ጸጋ እንዳይጎድልበት። ከዛስ ደግሞ መራራ ስር በቅሎ ችግር እንዳያስከትልና ብዙዎችን እንዳይበክል ተጠንቀቁ። ሰምታችኋል? ሰው የእግዚአብሔር ጸጋ ሲጎልበት በበከል ነው የሚጀምረው። መራራ ስር ያበቅልና ኢንፌክት ማድረግ ይጀምራል። ታሶ የመጽሐፍ ቅዱስ ክፉን ከመካከላችሁ አውጡት የሚለው ለመሰለ ለምን እግሩን ይቆረጣል ሰው? አለበለዚያ ሙሉውን ይበላል። ይሻላል እግሩን ቆርጦ ሰው ይሄኛው ጭንቅላቱን የሆነ አካሉ ቢኖር እንዳለ ከመሄድ። ያው ሰው ለመኖር ይጓጓል በጣም አይደል? ይጓጓል በጣም ስለሚጓጓ በቃ ጉብ ግድ የለም ይላል። አትሊስት ይሄን ይውሰዱት በቃ። ስለዚህ እግሩ ይቆረጥና ከዛ ይኖራል። ባይቆረጥ ምን ችግር አለ? ምን ችግር አለ ይባላል? ወንድሞች እናቶች ምን ችግር አለ ይባላል? ሁሉም ችግር ነው እንጂ ከዛ እዚህ የነበረው ካንሰር ዘ ሆል ቦታ ይመጣ። ከዛ በኋላ መርዳት አትችሉም፣ መቅበር ብቻ ኤክሴፕት እግዚአብሔር ኢንተርቬንሽን ካላየ በስተቀር። ስለዚህ መራራ ስር በቅሎ ጸጋ ሲጎለው አለ ሰው ሌሎችን ኢንፌክት ማድረግ የሚችልበት ቦታ ውስጥ ይገባል። ለአንድ ጊዜ መብል ሲል ስሙ ብኩርናውን እንደሸጠው ኤሳው እንዴት እንዳቃለላ ታይታል። አንድ ጊዜ መብላት እና ብኩርና ቫልዩን እኩል አረገው። ብኩርና እኮ ሁለት እጥፍ በረከት ነው የሚያመጣው። ሁለት እጥፍ በረከት ቢያመጣን ነገር ለአንድ ቀይወጥ ነው ቻባቻባት።
ለአንድ ጊዜ መብል ሲል ቡክሩናውን እንደሸጠ እንደሳው ማንንም ሲሰኛ ወይም እግዚአብሔርን የማያከብር ሆኖ እንዳይገኝ ተጠንቀቁ። ማለት እግዚአብሔር ተጠንቀቁ ካለ ያው this a red flag ተጠንቀቁ መተላው መልከቱል ጊዜ ስትኖር አደገኛ። ጧት አንድ ታሪክ ነገርኳችሁ ዱባይ ካንድ ወንድም ጋር አሁን እድኩ ጊዜ ነው አንድ የምን ሞዶ ቤት አለ ግን ቦታውን ሁሉ ያስፈልገኝ ማገኝ ጌታ ይባርከኝ ወሌ በቃ ምጥ ነው አፈሉ ሰንተ ቦታ ተንከራተ ነው ቤቱ የሚገኝ እና ሞላ ነው ያው ማዛ ሄድን ይነዳ ስንደር ዘክተው ከዚህ ዘክተው ሌላ ቦታ ሄደዋለሁ እሺ ንሂድ በቃ ችግር የለው ማለት ነው ሞላው ቀደም ደውም ጧት ይዘለልኩት ሁለተኛ ቦታ ሞላ ሁለተኛው ቦታ ስነድ ከዚህ ዘክተው ሌላ ቦታ ሄደዋለሁ ምን አይነት ነገር ምን አይነት ውጊያ ነው ይላል አዛ ሲሞላው ሌላ ቦታ ሰጠው በቃ አሁን እንኳን እናገኘዋለን ያለ ነዳ ነው አዛ እየነዳን ወደ ሆነ ሰፈር ውስጥ ገባ እና እንዲህ አይነት ቦታ ነው ሆቴል አገብቻ ላክም ጭራ ያለ ሰፈር ነው ይላል ነው እየገባው ያለውት ክንያቱ ምንም አላይ ዳ በዚህ ህንጻ ነው ይሄ ጭር ያለ ምንም ነገር የለም ቤት ብቻ ነው ያለው ከዛየረ ተርን ሌፍት ተርን ራይት እናም ብላ ወስዳ የሆነ በር ላይ ደቀነችን ማለት የሆነ ተለቀ በር ላይ ቆመን ለከሰደርስ በዚህ ተከበብን ማለት እኛ ልንበላ ነው ምግብ ፍለጋ ከዛ ጦርነቱ ልጅ አረብኛ ይችላል እግዚአብሔር ይባርከው ባይችልኮ አጉል ወደነበ አረብኛ ይችላል ከዛ መንጫጫ ጀመሩ በዚህ በኩል የተወሰኑት መጡ በዚህ በኩል በኔ በኩል መጡ የታጠቁ ናቸው እዛ ምን ፈልጋችሁ ነው አሉ አረኛ እንትነ እንደ ቡክርና ገብቷል ነገብ አቆዚ እንዴት ልገቡ ቻላችሁ መንገድ ላይ መልከት ለካ እንዳትገቡ ምን መልከት አለው ተጠንቀቁ ምን መልከት አለው ይናገራል የእንትኑ ልጅ ነው የሸኩ የዋናው የፕሬዝዳንቱ ልጅ ነው መኖሪያ እንት ነው ማለኛ ምንም ማለት ነው በቃ ስጋውን አይተን ስጋውን ስናስብ ነው ቀጥታ ሄደን ሰዓት ላይ ተጣደድ ለምን መጣጫሉ እሺ ብዙ ነገር ሊሉ ይችላል ለምን መጣጫሉ ከዛ ሷኛ ኩት ይሄው ጂፒኤስ ሲበራን ይሄው ምናምን ይሁን ሎኬሽኑ ደሞ ዩ አር አራይቭድ ብለናለች እና ዝም ብዬ ሳስበው ሰውየው የዛቀን ግሪል ነው የሚባለው መሰለኝ እና የሰውየው ምግብ እንት ላይ ይለጣፋል ኦንላይን እንጂ ታዲያ ምን እንሰራለን እዛ ቤት ከዛ ወረዱ ተባለን ወረድን ተፈተሽን መኪናው ይከፈተባለ ተፈተሽን አየ ታንካ ቆም ይልመለከት አልፈለደን እስቲ ትቆያላችሁም ቢሉ ይችሉ ነበር ያው ጌታ ቸር ነው መቼም የታርክ የቀኖች አምላክ በቀነነት የገባንበት ሰዓት ውስጥ ከዛ አውጥቶን ሲአይዲዎች ናቸው ምናም ይለኛል በማል ምንድነው ሲአይዲ ነው አሉ ራሷ ብቻ አላቅም ለካ እዛ ሀገር የሃይ ፖሊስ እንትኖች ሲሆኑ እንደሱ ነው የሚባል ፖሊሶቹ ናቸው አስተርየ ምናም ይላል በቃ ፋይናሊ በብዙ እንትን አይተውን ሲያውን ቀኖች ነን ያውን በቃ እንደው ለውላቀቁ ችግሩ የነሱ አይደለም ችግሩ እኛ ተጠንቀቅ የሚል መልከት እንደው ማለመ ተቆሳቸውስ እንደው ዝም ብለን ዘገደው ስለልኮ በጥይት ቢቀበሉ ነው ቆጥ ችግር ይፈጠር አታል ተጠንቀቅ ሲል እግዚአብሔር አራት ማዘን ላይ ተጠንቀቅ አይጻፍ ሶስት ማዘን ባይዘው የማስጠንቀቅ መልከት ነው ለመኪና የሚከለክሉ የሚገድቡና የሚያስጠነቅቁ ናቸው ሶስቱ መልከቶች የሚገለክሉ የሚገድቡና የሚያስጠነቅቁ ናቸው ማስጠንቀቂያ መልከት ሁሉ ግዜ በሶስት ማዕዘን ላይ ነው የሚጻፍ ከበ ከሆነ ይከለክላ አቆም አትችልም መታጠፍ አትችልም መሄድ አትችልም መግባት አትችልም ነው እሚለውንኛ አገባ ነው እና ሰዓት ላይ ደን ተጣደን እግዚአብሔር ቸር ስለሆነ ያው በህይወት አለ ስለዚህ እግዚአብሔር ተጠንቀቁ ሲል እንደቀላል አንወስደው ማለት ከዚህ ክሮስ ካረክ አደጋለው ነው በኋላም ማለ
ይህንኑ በረከት ሊወርስ በፈለገ ጊዜ ኦ ማይ ጉድነስ እንደተተከለከለ ታውቃላችሁ በረከቱንም በንባ ተክቶ ቢፈልገው መልሶ ሊያገኘው አልቻለ ንሳም ጊዜ አለው ወቁ ንሳም ጊዜ አለው የሚያልቀበት ጊዜ አለ ለንሳም ሁሉ ጊዜ የንሳሃ ጊዜ አለ ብላችሁ አትመኑ ያልቃል ስለዚህ ማንንም ያለቅድስና ጌታን ማየት አይችልም አለ እዛው ዕብራውያን ምዕራፍ 12 ቁጥር 7 ላይ ጀምሮ ደግሞ ወደ ታች ላንብበው እስከ ቁጥር 10 እግዚአብሔር እንደ ልጆቹ ይዟቸዋልና የተግሳጽን ምክር ታገሱ ለመሆኑ አባቱ የማይቀጣው ልጅ ማን ልጆቹ ሁሉ በሚቀጡበት ቅጣት ተካፋይ ካልሆናችሁ ዲቃላዎች እንጂ ልጆች አይደላችሁ ዋው ከዚህ በላይ እኛ ሁላችን የሚቀጡን ምድራዊ አባቶች ነበሩን እና ከብራቸውም ነበር ስለሚቀጡን እናከብራቸው ታዲያ ለመናፍስት አባት እንዴት አብልጠን በመገዛት በህይወት አንኖርም አባቶቻችን መልካም መስሎ እንደታያቸው ለጥቂት ጊዜ ይቀጡን ነበር እግዚአብሔር ግን የቅድስናው ተካፋዮች እንድንሆን ለኛ ጥቅም ሲል ይቀጣናል አይታችሁታል እግዚአብሔር ቅድስናው እንድንካፈል ስለሚፈልግ ቅጣት ሁሉ በወቅቱ የሚያሳዝን እንጂ ደስ የሚያሰኝ አይመስልም በኋላ ግን ለለመዱት ሰዎች የጽድቅና የሰላምን ፍሬ ያስገኝላቸዋል ስለዚህ ከቅድስናው እንድንካፈል እግዚአብሔር ይቀጣናል በቃሉ ይቀጣናል በመንፈሱ ይቀጣናል አጥፍተሃል ይላቸዋል ዲፕረስድ ያረጋቸዋል የእግዚአብሔር ቅጣት ይሄኛውን ካለፍን ያው ሌላኛውን እንቆጥታለን ማለት ሮሜ ምዕራፍ 6 ሮሜ 6:22 አሁን ግን ከኃጢአት ነጻ ወጣችሁ የእግዚአብሔር ባሪያዎች ሆናችኋል የምትሰበስቡትን ፍሬ ወደ ቅድስና ያመራ ዋው መጨረሻው የዘላለም ህይወት ነው የዘላለም ህይወት የሚያስገኝ የቅድስና ፍሬ ይለው ሰምታችሁታል ጽድቅና የኃጢአት ደሞዝ ሞት ነውና ይላል ቀጥሎ ይናገራል ጽድቅና ቅድስና በእኛ ማንነት ውስጥ በክርስቶስ ኢየሱስ ስንሆን ተካፍለናቸው ጽድቅና ቅድስና righteousness ተካፍለናል holiness ተካፍለናል ለክ አንድ ልጅ ሲወለድ የሰውን ማንነት ተካፍሎ እንደሚወለደው DNAው ስላለው ሰው መሆን ይችላል እንደ ተካፈለው ልክ the same way እኛም ተካፍለናል but ነገር ግን ያ ልጅ በነጋታው ሮጦ ይሄዳል ማለት አይደለም በነጋታው ግን ኳስ ይጫወታል ለብሔራዊ ቡድን እናሰልፈዋል ማለት አይደለም አናሰልፈው አናምንበትም ምንም እንኳን ሰው ቢሆን ሰው አይደል እንዴ አይባልም ሰውስ ቢሆን ኳስ እንዲጫወቱበት ነው እናስገባው ተቀልዳለን ማን ያ ውስጡ ያለውን ነገር ዲቨሎፕ አድርጎት አሳድጎት የሚገባውን ነገር ሰርቶበት ማምጣት አለበት ዘሴም ወይ ነው ስለዚህ እኛ ውስጥ ያለውን ማንነት አውቀን ልንሰራበት ይገባል ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ወደ አንተ መጣን ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ ጌታ ኢየሱስ እንደ ሞተልኝ እንደ ተነሳልኝ አምናለሁ በዚህ ሰዓትም ጌታዬ እንደሆነ አውጃለሁ እግዚአብሔር አባት ሆይ ልጅ ስላደረከኝ አመሰግናለሁ በኢየሱስ ስም አሜን ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አለዎት ወደ እግዚአብሔር ቤተሰብ ተቀላቅለዋል ለመንፈሳዊ ህይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል